ሰላም ጤና ይስጥልን ክቡራትና ክቡራን በመለው አለሞናችሁ ቃል ስፖርት የዜናው ቻናል ለምተከታተሉ ውድ አድማጮቻችን በሙሉ እንዴት ቆያችሁን ብለናል ሰላም ፍቅር ጤና ብዝተን ተመኘንላችሁ ከቃል ስፖርት የዩቱብ ቻናል ደግሞ ከሀገር ቤት ከባህር ማዶ የተመራርጡ ስፖርታዊ መረጃዎችን የምናቀርብላችሁናል እናንተ ውድ አድማጮቻችን ላይክ ሰብስክራይብ ሼር በማድረግ ከኛ ጋር እንድትቆዩ ባክብሮት ጋበዝ ውድ ቤተሰቦቻችን በቆይታችን የተወሰ የተወሰኑ የአገር ቤት መረጃዎችን ይዘንላቸዋል ከባህር ማዶ የፕሪሲዝን ጨዋታና የአውሮፓ የዝውውር መስኮት እንደዚሁም በፈረንሳይ ፓሪስ እየተካሄደ የሚገኘው የኦሎምፒክ ውድድር ትልቅ ረሰ ጉዳዮቻችን ናቸው በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ ሲፈጸሙ የነበሩ ዝውውሮች ነበሩ የተጠናቀቁም አሉ ድርድሮቹ እስከምንደረሱ እናንተ ትልልቅ የፕሪሚየር ሊግ ክለቦች እንደ ሊቨርፑል ቸልሲ ማንቸስተር ሲቲ አርሰናል ማንቸስተር ዩናይትድ የመሳሰሉ ትልቅ ክለቦች ወቅታዊ የዝውር መረጃዎችንም እንደዚሁ ይዘንላቸዋል ወደ ቤተሰቦቻችን በቆይታችን እናንተ የምትደግፏቸው ትልልቅ የአውሮፓ ክለቦች ብቻ ሳይሆን የምታደንቋቸው ትልልቅ ተጫዋቾችን የተመለከተ እለታዊ ዜና የቡድን ዜናዎች ከጉዳት ጋር የተያዙ መረጃዎችም እንደዚሁ በጥንቅራችን የተካተቱ መሆኑን ነገር እናንተ ውድ አድማጮቻችን እስከ ፕሮግራማችን ፍጻሜ ደግሞ ከእኛ ጋር ስትቆዩ የላይክ በተኗን ተጫኑ አንድ ላይክ እንድታደርሱን ከልብ እንጠይቃለን ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ በተለይም በፕሮግራማችን ይዘት አሊያም በመደግፏቸው ክለቦች ወቅታዊ መረጃ ላይም ያላችሁን የግል መልከታ በሀሳብ መስጫ ሳጠናችን ላይ እንደዚሁ ልታጋሩን ትችላላችሁ ቃል ስፖርት የዜናው ቻናል ተጀመረ ከሀገር ቤት ስፖርታዊ መረጃዎቻችንን ስንጀምር በዚህ ውድድር መስኮት እስካሁን በፌዴሬሽኑ ከጸደቁ ውሎች ወይም ዝውውሮች ውስጥ ከፍተኛ ደሞዝ ተከፋ የሆነው ዳዊት ተፈራ ነው ያልተጣራ ደሞዙ በወር 566923 ብር ነው ከኢትዮጵያ መድን ወደ ቅዱስ ጎርጊስ ከቅዱስ ጊዮርጊስ ወደ ኢትዮጵያ መድን ነው የተዘዋወረው ተጫዋቹ የኢትዮጵያ እግር ኳስ ፌዴሬሽን ያጻደቃቸው ዝውውሮች አሉ ሰሞኑን ካጸደቃቸው ዝውሮች ውስጥ አማኔል ዮሐንስ መቻለን ተቀላቅሏል ከኢትዮጵያ ቡና ሺህ ብር ወርሃዊ ደሙዝ እንደዚሁም ደግሞ ከኢትዮጵያ ቡና መቻልን የተቀላቀለው አብዱል ከሪም ወርቁንም 300000 ብር ይከፈለዋል ይህም ተጫዋች ሌላኛው ጅማ ባጅፋርን ለቆ መቻልን የተቀላቀለው ተጫዋች ደግሞ ፊሊሞን ገብረ ጻድቅ ነው ተጫዋችም ወደ መቶ ሺህ አካባቢ ሳምንት አይደሞዝ እንደሚከፈለው ተረጋግጧል የዳዊት ተፈራን ያው ነገረ ውዱ ዝውውር ነው ከቅዱስ ጎርጊስ ለቆ ወደ ኢትዮጵያ ምድን ያመራበት ክርማዲሳሳ ባህርዳር ከተማ ገብቶ መቻልን ለቆ 342242 ብር ይከፈለዋል ባህርዳር ከተማን እንግዲህ የተቀላቀለው ኢትዮጵያ ቡና ለቆ ደግሞ ወንድሜነ ደረጀ 393966 ብር እንደሚከፈለው ተረጋግጧል ሌላኛው የኢትዮጵያ ቡና ለቆሲዳማ ቡናን የተቀላቀለውም ሌላ መስፈን ታፈሰ ነው 28462 ብር እንደሚከፈለው ፌዴሬሽኑ አሳውቋል ሲዳማ ቡናም ተጫዋች አግኝተዋል ከባርዳር ከተማ ፊራኦ ለመንግስቱ ነው ብር ወራዊ ደሞዝ እንደሚከፈለው ተረጋግጧል ሌላኛው ደሴ ከተማ ለቆ 40 ምንጭ ከተማን የተቀላቀለው ሙሉ ጌታ ብር ምንጭ ከተማን የተቀላቀለው ከፋሴል ከነማ ለቆ ይሁን ብር ምንተስ ተስፋ ተስፋዬ ወላይታ ዲቻ ገብቷል ነገ አርሲ 517 ብር ሳምንት ደግሞ ሲከፈለው ንብን ለቆ ደግሞ ወደ ሲዳማ ቡና ቀናው ኤርሜያስ ታደሰ 4387 ብር ይከፈለዋል ሲዳማ ቡናን የተቀላቀለው ከኢትዮጵያ ቡና ደሞ ሬድዋ ና ስር ብር እንደሚከፈለው እንደዚሁ ፌዴሬሽኑ ያጸደቃቸው ትልቅ የሚባሉ ዋና ዋና ዝውውሮች ውስጥ እነ ይጠቀሳሉ ቤተሰቦቻችን የኢትዮጵያ ፕሪምየር ሊግ ሌሎችም በርከታ ያሉ ፌዴሬሽኑ ያጸደቃቸው ዝውውሮች ነገሮች አሉ በምሽት የስፖርት ክፍለ ጊዜያችን ቀሪዎቹን እንመለስባቸዋለን ከፓሪስ ኦሎምፒክ ጋር በተያያዘ ውድድሮቹ እየተካሄዱ ነው የፓሪስ ኦሎምፒክ ግን በየቀኑ አንድ አነጋጋሪ ነገር አያጠውም ያሁ የትላንትና በምሽት ስፖርታዊ መረጃችን በተለይም ማኔ ካሊፍ ጣልያኔቷ ነው በወቅሰኛ ብር 46 ሰከንድ ዘረራ እንዳሸነፈቻት ነግረናችሁ ነበርም ኢማኒ ካሊፍ ወንድ ወንድነች እየተባለ በርካታ ተቃውሞ የሚነሳባት ቦክሰኛ ናት በ ሁለቱ የቶኪዮ ኦሎምፒክ ተሳታፊ የነበረች ቦክሰኛ ናት ከዛ ውድድር በኋላ ግን በአለም ቦክስ ላይ በተለይም በተደረገላት ምርመራ መሰረት በሰውነት ውስጥ ያለው ከፍተኛ ሁኔ መጠን እንዳትካፈል አድርጓት ነበረ ኦሎምፒክ ኮሚቴው ስለ ጉዳዩ መግለጫ የሰጠ ሲሆን አትሌት ሴት መሆኗን አረጋግጠናል ብለዋል ስለሆነም ቺ አትሌት አሁን ለመጨረሻ ጊዜ ወደ ፓሪስ ኦሎምፒክ ስትመጣ በተደረገላት ምርመራ ሴት መሆኗ ተረጋግጦ ወደ ውድድሩ እንደገባች ና ፈቃድ እንደተሰጣት ነው የኦሎምፒክ ኮሚቴ የወጣው ስለሆነም የውሸት መረጃዎች ነው በአትሌቷ ዙሪያ እየተሰራጨ ያሉት ቢባልም ጾታ ወደ ሴት የቀየረ አልጄሪያዊ ከጣሊያን ሴት ጋር ቦክስ ገጠመ በሚል ነው እንግዲህ በርካታ ማህበራዊ ስር ገጾች መረጃውን እያጋሩ የሚገኙት ይህ ብቻ ሳይሆን በ46 ሰከንድ የተዘረረችው ጣሊያንትም ሀሳቧን አጋርታለች ከሴት ጋር ለመግጠም ገብቼ በወንድ አስደበደቡኝ ስትል ነው እንግዲህ ጋዜጣዊ መግለጫ ላይ ሀሳቧን ያጋራችው እሷም እንግዲህ በ ቦክስ ውድድሩ ላይ በ46 ሰከንድ ከተዘረረች በኋላ ስታለቀስ ተመልክተናት ነበረ መረጃው በጣም አነጋጋሪ ሆነ ነገር ግን ኦሎምፒክ ኮሚቴው በፍጹም አልጄሪያዊቷ ቦክሰኛ ኢማኒ ኬሊፍ ሴት መሆኗን አረጋግጠን ነው በውድድሩ ላይ ናት ብለናል ትንሽ አነጋጋሪ ነው ጉዳዩ ለማንኛውም ቦክስ ውድድሩን ይሁን የፓሪስ ኦሎምፒክን እየተከታተላችሁ ካላችሁ ስለ እውነቱ ልታጋሩን ትችላላችሁ ስሜታችሁን ከአውሮፓ የዝውር መስኮትና ሌሎች አጫጫር ስፖርታዊ መረጃዎች እንደሞ እናጋራችሁ በቅርቡ ከኤስ ሚላን ጋር የተለያየው ፈረንሳ ፊት በሰራጥቂ ኦሊቬ ዥሩ የአሜሪካው ሎስ አንጀለስ ክለብ በነፃ እንደሚቀላቀል ታውቆ ነበር በትላንትናው ሊቶ ይፋ ተደርጓል ዝውሩ ኦሊቬ ዥሩ የአሜሪካውን ክለብ ሎስ አንጀለስን በአንድ ዓመት ኮንትራት የተቀላቀለ ሲሆን በሁሉ ውስጥ ለተጨማሪ አንድ ዓመት የማራዘም አማራጭ ተካቷል ፈረንሳዊ ፊት ወሰን አጥቂ ኦሊቬ ዥሩ በሎስ አንጀለስ ቤትም ዘጠኝ ቁጥር መለያን እንደሚለብስ ተመልክተናል በትላንትና ሁለት በይፋ ክለቡ ባስተዋወቀው ሰዓት ኦሊቬ ዥሩ እንደሚታወቀው በፕሪሚየር ሊግ ባርሰናን ና በቼልሲ በደንብ እናስታውሰዋለን በሴሪየም አስደናቂ የሚባል የውድድርን ጊዜ ነበረ ከኤስ ሚላን ጋር ያሳለፈው በስተመጨረሻ ሞሌ ወደ አሜሪካ አቅንቶል ማለት ነው የአሜሪካውን ሎስ አንጀለስ ክለብ ለአንድ ዓመት ያገለግላል ትላንት ከሰማ ናቸው በጣም አስደንጋጅ ዜናዎች የቀድሞ የሌስተር ሲቲ ምክትል አሰልጣኝ ክሬክ ሼክስፒር እንግዲህ ህይወታቸውን ማለፉን ነበርም አሰልጣኝ ክሬክ ሼክስፒር ሌስተር ሲቲ እንደ ኤሮያን አጣጠር 2016 ሳይጠበቅ ታሪክ የእንግሊዝ ፕሪሚየር ሊግ ዋንጫ ሲያሳካ የክላውዲዮ ራኔሪ ምክትል እንደነበረ እናስታውሻለን የአሰልጣኝ ክሬክ ሼክስፒር ቤተሰቦች አሰልጣኝ ክሬክ እንግዲህ በ አመቱ በቤተሰቦቹ መሀል በትላንትና ሲወቱ ማለፉን አስታውቀዋል ከሌስተር ሲቲ ስፖርት ክለብ በተጨማሪም የማንቸስተር ዩናይትድ የተከላከይ ስፍራ ተጫዋች ሃሪ ማጓየር በጣም ካዘኑ ተጫዋቾች አንደኛው ነው ለእግር ኳስ ወቱ እዚህ መድረስ ለሃሪ ማጓየር ትልቁ ሰው ክሬክ ሼክስፒር ነበሩ ለማንኛውም በትላንትና ሁለት በስ0 ዓመታቸው ማረፋቸው ነው የታወቀው ከዝውር ጋር በተያዘ ፓሪሰን ጀርሜኖች ከማንቸስተር ሲቲ ጋር ሰጣገባ ውስጥ የገባውን ዩሊያን አልቫሬዝን ጉዳይ መከታተል ጀምረዋል ተብሏል በተለይ ያጥቂ ስፍራቸውን ለማጠናከር ከቪክተር ኦስሜን ጋር ድርድር ሲያደርጉ የነበሩት ፓሪሰን ጀርሜኖች ከተጫዋቹ እናት ክለብ ናፖሊ ጋር እንዳልተስማሙ ይታወቃል በክፍያ ጉዳይ ላይ በእርግጥ ዩሊያን አልቫሬዝም ቀላል የሚባል የዝውር ሂሳብ አይደለም የተለጠፈበት ከሲቲ ጋር የመቆየቱ ነገር አሁንም ጥያቄ ምልክት ውስጥ ነው ተጫዋቹ ደቂቃ ይፈልጋል ፔፕ ጋርዲላም ደቂቃ ሰጥችዋለሁኝ ክለቡን መልቀቅ የሚፈልግ ከሆነ አስብበታለሁ ባለመሰረት አስቦ ገረን ማለታቸው የሰሞኑ ትልቅ ጉዳይ ነበር ፓሪሰን ጀርሜን አጋጣሚውን ለመጠቀም የዩሊየን አልቫሬዝን ሁኔታ እየተከታተለ ነው ተብላል እንደሚታወቀው ዩሊያን አልቫሬዝ በአሁኑ ሰዓት በፈረንሳይ በአርጀንቲና ኦሎምፒክ ቡድን ውስጥ እየተሳተፈ እንደሆነ ይታወቃል ካርሎ አንቾሎቲ ካርሊቶ የሪያል ማድሪድ አሰልጣኝ ባላንዶር ለማን ይገባል በሚል ጥያቄ ተጠይቀው ነበር በእኔ መልከታ ቪኒሽስ ጁኒየር ባላንዶር ይገባዋል ብለዋል ካርቫሃል በጣም አስደናቂ የሚባል የውድድርም ተሳልፈዋል ላሊጋ ሻምፒዮንስ ሊግ እንደዚሁ አሸንፏል ከስፔን ብሔራዊ ቡድን ጋር ነገር ግን ቪኒሽስ ጁኒየር በጣም የተለየው ተጫዋች ነው ብዙ ነገሩ ለተመልካች አዝናኝ ነው በክብር ደረጃም ሻምፒዮንስ ሊግ ላሊጋን አሸንፏል በትልቅ ደረጃ መጫወት የሚችል ተጫዋች እንደሆነም ተመልክተናል ምንም እንኳን በተጫዋቹ ብቃት ላይ በርካቶ ጥያቄ ቢያነሱም መዘንጋት የሌለባቸው ጉዳይ ላይ ግን ባየር ሞኒክ ላይ ያስቆጠራቸው ግቦች ለእኛ ምን ያህል ዋጋ እንደነበራቸው ነው ጁድ ቤልን ጋር በጣም አስደናቂው ተጫዋች ነው እሱም የተለያዩ ክብሮችን እናሳክቷል የላሊጋውን ምርጥ ተጫዋች እንደነበረ እናስታውሳለን ብለዋል የማንቸስተር ሲቲ ሮድሪንን በተመሳሳይ ተጠይቀው ነበረ በወጥነት መጫወት የሚችል የዘመኑ ምርጥ አማካይ ብለውታል ግን አሁን ከጠቀስኳቸው ለእኔ በተሻለ ቪኒሽስ ጁኒየር ባላንዶር ይገባዋል ብለዋል ካርሎ አንቸሎቲ ካርሊቶ የእናንተ የአመቱ ምርጥ ማን ነበር ለባላንዶር እጩ ውስጥ መግባትም ያለበት ብቻ ሲሆን እጩ ሆኖም ማሸነፍ ያለበት የመጨረሻ ሶስት እጮች አብዛኞቹ ያው ቪኒሽስ ጁኒየር ጁድ ቤልንጋምና ሮድሪ ናቸው ለመጨረሻ ሶስቱ የሚጠበቁት ግን ለእናንተ ማን ይገባዋል ብላችሁ ታስባላቸው የአመቱ ምርጣችሁ ማንነው ሀሳብ መስጫ ሳጥናችን ላይ ያስቀምጡልን አንዳንድ ቀኖች አሉ በጣም አስቸጋሪ ሆኖ ብሏል በተለይም ተስፋ ለመቁረጥ የተቃረብኩባቸው ቀኖች ነበሩ ብሏል። ኔመር ጁኒየር ያው ከጉዳቱ አገግሟል ምናልባትም በኢትዮጵያን አቆጣጠር መስከረም ወር አካባቢ ወደ ጨዋታ ይመለሳል ተብሎ ይጠበቃል ኔመር ጁኒየር ግን የኔመር ጁኒየር የእግር ኳስ ህይወት በባርሴሎና ከጉዳት ብዙ የራቀም ምርጡ ተጫዋች እንደነበረ ምንም ጥያቄ የለውም ወደ ፓሪሰን ጀርሜን ካመራ ግን ደሞም አንዳንዶች አውቆ ነው የሚጎዳው ለፕሮግራም ሲኖርበት ይጎዳል የሚሉ ቅሬታዎችንም ሲያቀርቡበት ነበር ላብነት ያክል እህቱ ልደት ላይ ለመገኘት ሲል በአንድ ፓሪሰን ጀርሜን ጨዋታ ላለመገኘት ለመገኘት ተጎድቻለሁ ብለዋል በሚልም ቅሬታ ይቀርብበት ነበር በፓሪሰን ጀርሜን በነበረ ሰዓት አሁን ወደ አረቡ ማለብ ከሄደ በኋላ ተደጋጋሚ ጉዳት እያስተናገደ ነው በአሁኑ እንኳን ቀዶ ጥገና አድርጓል ኔ ጁኒየር ግን በጣም ተስፋ የሚያስቆርጥ ሳት ላይ ነበር የነበር ብሏል በጉዳቴ ምክንያት ውድ ቤተሰቦቻችን ከተወዳዱ የእንግሊዝ ፕሪምየር ሊግ ታላላክ ሌሎች የዝውር መረጃዎች ጋር የተያዙ ለተይ ቡድን ዜና ከጉዳት ጋር የተያዙ ተጨማሪ መረጃዎችን እናደርሳችሁ የፕሪምየር ሊግ አፍቃሪያን ላይክ ሰብስክራይብ ሼር አድርጉ አበረታቱን በፕሪምየር መረጃችን እነስቷን እናስቀድም የቀድሞ የኒውካስል ዩናይትድ ዋና ስራ አስኪያጅ ናት አማንዳ ስቴቭ ላይ ትባላለች አንድ የፕሪሚየር ክለብ ለመግዛት ገንዘብ እያሰባሰበች መሆኑን ዘታይም ሳስነብቧል እቲ ሰው ኒካስል ዩናይትድን በመራችበት ሰዓትም ጥሩ የሚባል ፐርፎርማንስ የነበራት በቡድን አመራር ጠበቧን በርካቶች የሚያደንቋት ንስትናት ሳማንዳ ታዲያ አሁን ላይ ክለብ ስትገዛ በተለይም ስፐርስ ነው ተብሏል ሰሞኑን ቶትናህ ከአረቡ ባለሀብት ሼክ ጃሲም ቢነ ይሄዳል ታኒም ጋር ስማቸው እየተያዘ እንደሆነ ይታወቃል ቢን አህመድ ሙሉ መጠቅላል ይፈልጋሉ እቺ የንስታ ማንዳ ግን የተወሰነ ድርሻ ነው መሸጥ የምትፈልገው ከዳኒኤል ቪ ጋር በቅርቡ ትገናኛለች ተብሎ ይጠበቃል ፉልሃሞችም የአስቶን ቪላውን ዲያጎ ካርሎስን ለማስፈረም ፍላጎት እንዳላቸው ዴሊ ሜል አስነብበዋል ፉልሃሞች ሰሞኑን በዝውውር መስኮቶ ላይ ከተጠመዱ ሌሎች የለንደን ክለቦች ውስጥ አንደኛው ነው ፉልሃም ታዲያ አሁን ፊታቸውን ወደ አስቶን ቪላ ዙሯል አስቶን ቪላ በቀጣይ ቅዳቸው ውስጥ ሳይኖሩ ነገር አጠራጣሪ የሆነው ዲያጎ ካርሎስን አሳልፈው ሊሰጡ ይችላሉ ተብሎ ይጠበቃል ጠቀም ያለ የዝውር ሂሳብ የሚቀርብላቸው ከሆነ ኒካስል ዩናይትዶችም ዊሊያን ኦስላን ለማስፈረም ከሼፊልድ ዩናይትድ ከተጫዋቹም ጋር ድርድር እያደረጉ ነው ተብሏል ከሁለቱ አካላት ጋር ድርድር እያደረገ የሚገኘው ኒካስል ዩናይትድ ለዝውሩ 1ስ ሚሊየን ፓውንድ እና የረጅም ጊዜ ኮንትራት አቅርበው ድርድሮችን እያደረጉ ነው እንደ ኒካስል ዩናይትድ የመረጃ ምንጮች ጭምር ፋብሪዚዮ ሮማን የሚዞት ወጥቷል በቅርቡ ሊጠናቀቅ የሚችል አይነት ዝውውር ነው ሲሉ ነው መረጃውን ይዘት የወጡት ቶትንሃሞት ስፐርሶች ሃሪኬንን ከለቀቁ በኋላ ምናልባትም የሃሪኬን ተተኪ ይሆናል በሚል በርካታ ሰሞች ሲያያዙ ነበር ግን በተጠናቀቀ ውድድር አመት ከዘጠኝ ቁጥር አጥቂ አንጻር እና ሪቻርልሰን እና ሳንሁንግ ሚንን በደንብ ተጠቅመዋል ዘንድሮ ግን የ9 ቁጥር ቦታው በአንጌለ ፖስቲጉል በተለይም ሻርፕ 9 ቁጥር በሚባሉ ተጫዋቾች እንዲካተት ተፈልጓል ወይም እንዲሟላ ተፈልጓል ቶትናም ታዲያ ዶሚኒኬ ሶላንኬን ለማስፈረም እያሰቡ ነው አጥቂ ከቶትናም ኢላሞችም አንዱ ነው ተብሏል በርነማውዝ አስፈላጊውን ተጫዋች ስለሆነም ቶትናሞች ይሄንን ተጫዋች ከፈለጉ ጠቀም ያለ ገንዘብ ያስፈልጋቸዋል ተብለዋል 26 አመቱ ነው ገና አጥቂው ቶትናም አዲስ ጨረሻ አጥቂና የመስመር አጥቂ ለማግኘት ጥረት ያደርጋል ይህ ተጫዋች ከ ባርነማው ለቆ ወደ ቶትናም የሚያመራ ከሆነ ከዚህ ዝውር ሊቨርፑልም ተጠቃሚ ነው ንብረትነቱ የሊቨርፑል የነበረ ከወደፊት ሽያጩ ላይ ለማግኘት ተብሎ ለበርነማው ዝም ጭምር የተሸጠ ተጫዋች ነው ቶትናም ዶሚኒክ ሶላንኬን ካስፈረመ ሊቨርፑልም ከዝውሩ ተጠቃሚ ይሆናል ማለት ነው አዲሱ የቸልሲ አሰልጣኝ የንዞ ማሬስካም ስለ ኮል ፓልመር ሀሳባቸውን ነገርተዋል ከልጅነት ጀምሮ አቋለም ከ10 እስከ ዓመት በሲቲ ቤት አድጓል ስለሆነ እኔም በሲቲ ቤት በነበርኩ ሰዓት ተጫዋቹን አቋለው በጣም ነፃነትን የሚወድ አይነት ተጫዋች ነው ብለዋል ግን ደግሞ በዛው ልክ ደግሞ በጣም አስደናቂውም ተጫዋች ነው በተለይም አንድ ተጫዋች በአመት 20 ግብ የሚያስቆጥረል ከሆነ ቡድን ከሱ ትልቅ ነገር ያገኘ ነው ማለት ነው ብለዋል ማሬስካ ብዙ ተጫዋቾች 20 ገቦችን ባስቆጠሩበት አመት ቀጥሎ በሚመጣው አመት ላይ እንደዚህ አይነት ነገሮችን ሲደግሞ አንመለከትም ከኮል ግን ይሄንን ነገር እንጠብቃለን ባለፈው የውድድር አመት ካስቆጠረው ግብን በላይ ነው የምንፈልገው ከሱ ይህንን እንደሚያደርገው እርግጠኛ ነኝ ለዚህ ደግሞ ራሱን ከአሁኑ ማዘጋጀት አለበት እያለ ነው ትናንት አንድ ምስል ከኮል ፓልመር ጋር ተያይዞ እየዞረ ነበረ ያው እዚህ ላይ ማጋራት ስለማንችል ነው ምስሉን ከአንዲት እንስት ጋር በተለያዩ የወንዝ ወይም ደግሞ የመዋኛ ገንዳ ላይ የተለያዩ ምስሎች ተለቀው ተመልክተን ነበር በርካታ የቼልሲ ደጋፊዎች እንደውም የተለያዩ ሀሳቦችን ሲያንሸራሽሩበት የነበረ ነው የቼልሲ ደጋፊዎች ምስሉን ከተመለከታችሁት የሀሳብ መስጫ ሳጥናችን ላይ ብታጋሩን ደስ ይለናል ስሜታችሁን ኮል ፓልመር ግን ከአሁኑ እንዲዘጋጅ በኤንዞ ማሬስካ መልክት ተላልፎለታል ሀያ ከዚያ በላይ ግቦችን እንዲያስቆጥር ቼልሲዎች አሁንም ቢሆን የግሮሚዮን ተጫዋች ለማስፈረም ጥረት እያረጉ ነው ተብሏል ጋብሪኤል ሜስን በሁለቱ ክለቦች መካከል ድርድሮቹ ቀጥለዋል ቼልሲዎች ከግሮሜ ተጫዋቹ ለማስፈረም ድርድር ላይ ቢሆኑም ከተጫዋቹ ግን ያው ፍቃድ አግኝተዋል 208 ላይ ተወለደ በጣም አስደናቂ ከሚባሉ የላቲን ዜግነት ካላቸው ተጫዋቾች አንደኛው ነው ጋብርኤል ሜሽን በማስፈረም ሂደት ላይ ቼልሲ አሁንም አጥብቆ እየሰራ ነው ተጫዋቹ ፍቃድ መስጠቱ ደግሞ ለቼልሲ ነገሮች ነቅለለታል ነው የተባለውም ቼልሲ ለዋናው ቡድን ለወጣት ቡድኑም ተጫዋቾችን በማስፈረም ሌላ የተጠመደበት ክረምት ነው ይሄኛው ምናልባት እነኚህ ዝውውሮች በኋላ ላይ ምን አይነት ነገር ያመጣሉ ቸልሲ ውስጥ የተጫዋች ግሽበት ወይንስ የተጫዋች የምርጫ እና የኳሊቲ ብዛት ፕሪምየር ሊጉ ያው ሊጀመር በቀሩት ወደ አራት የሚጠጉ ቀናቶች ጭንግድ ይቀራሉ ሲጀምር የምንመለከተው ነው የሚሆነው አንድሬ ሳንቶስም በይፋ ለስትራስቡርግ በዛሬ ዕለት ፊርማውን ያኖራል የውሰቱን ነው ስትራዝቡርግ ና ቼልሲ እህት ክለብ እንደሆኑ ይታወቃል ሰሞኑን እንደውም ሊቨርፑል እህት ክለብ እያፈላለገ እንደነበረ ይታወቃል በርካታ የሊቨርፑል ደጋፊዎች በጉዳዩ ደስተኛ ነበሩ ልክና ቼልሲ ዩናይትድ ሲቲ እንደሚያረጉት ሁሉም ሊቨርፑልም ያስፈልገዋል ሲሉ ነበረና ና አሁን ቼልሲ ለእህት ክለቡ ስትራስቡርግ ተጫዋቹ አንድሬ ሳንቶስን በውሰት ውል እንደሚሰጥ ተረጋግጧል ፊሊፔ ጀርገንሰንም ያው በይፋ ቸልሲን ከተቀላቀለ በኋላ የፕሪሜር ሊጉ አስረኛ ውዱ ግብ ጠባቂ ሆኗል ኬፓርዚ ባላጌራ የራሱ የቼልሲ ተጫዋች ነው ውዱ ዝውውር እንደሚታወቀው በፕሪሚየር ሊጉ 8 ሚሊየን ፓውንድ በላይ ወጥቶበታል አሊሰን 625 ሚሊየን ፓውንድ ሁለተኛው የፕሪሚየር ሊጉ ውዱ ጠባቂ ሲሆን ኦናና ወደ 50 ሚሊየን ፓውንድ አካባቢ ወጥቶበት ሶስተኛው ግብ ጠባቂ ነው ኤደርሰን አራተኛ ዴቪድ ሬ አምስተኛ ፒክፎርድ ስድስተኛ ራምስዴል ሰባተኛ ሌኖ ወደ አርሰናል ሲመጣ ስምንተኛ ዴቪድ ዲያ ወደ ዩናይትድ ዘጠነኛ ከዛ በኋላ ጀርገንሰን የቸልሲ አዲሱ ግብ ጠባቂ አስረኛው የፕሪሜ ልጉ ውዱ ግብ ጠባቂ ሆኖ ተመዝግቧል ከጋርዲዮላ ጋር በመልክ ብቻ ነው የምንመሳሰለው ብሏል ንዞ ማሪስ ከምክትሎ ነው እንደሰራ ይታወቃል ከዛ በኋላ ከፕሪሚየር ሊግ ወደ ሻምፒዮንሽፕ የወረደው ሌስተር ሲቲ ራሱን ለማዳን ሲል የቀጠራቸው ሰው ነበረው ንዞ ማሪስካ እውነትም ቃላቸውን ጠብቀው በታመኑበት ልክ ሌስተር ሲቲን ወደ ፕሪሚየር ሊጉ ከመለሱ በኋላ ነው የቼልሲ አሰልጣኝ የሆኑት የምዕራብ ለንደኖ ክለብ ቼልሲ ዋና አሰልጣኝ የንዞ ማሪስካ ታዲያ ከማይሰር ሲቲው ዋሰልጣ የፔፕ ጋርዲዮላ ጋር ከመልክ ውጭ የሚያመሳስለን ነገር የለም ብለዋል የፔፕ ጋርዲዮላ ምክትል አሰልጣኝ ሆነ የሰሩት አሰልጣኝ ንዞ ማሪካ ጸጉር ስለሌለንና ተመሳይ ስላለን አንድ አይነት አጭወት ይኖረናል ማለት አይደለም ብለዋል ብዙዎች ከስልጣ የፔፕ ጋርዲዮላ ጋር ማነጻጸራቸው እንደፈተናቸው የጠቆሙት አሰልጣኙ የጋርዲዮላ ጨወት ወደለሁ ነገር ግን ከእኔ ጋር አይመሳሰልም ብለዋል አሁን ላይ ጥሩ ከሚባሉት ሲቲ እና አርሰናል የሚለየን የቆዩ አሰልጣኞች በመያዛቸው ነው የሚሉት ኤንዞ ማሬስካ በትክክለኛው መንገድ እንፎካከራቸዋለን ብለዋል አሰልጣኙ ቀጥሎም ከቼልሲ ጋር የፕሪሚየር ሊጉን ዋንጫ የማሸነፍ ከሆነ ከቡድናቸው ጋር በመሆን እንደ ካርሎ አንቾሎቲ ድላቸውን ማክበር እንደሚፈልጉም ጠቁመዋል ከቼልሲ ጋር ዋንጫ ለመንሳት በሚደረገው ጥረት ላይ እንግዲህ ከፔፕ ጋርዲዮላ ከቀድሞ አሰልጣኛቸው ጋር ትልቅ ፈተና እንደሚገጥማቸው ምንም ጥያቄ ያለው ማይክል አርቴታንም አንስተውታል በዚህ ረገድ ማይክል አርቴታ የማንቸስተር ሲቲ ምክትል አሰልጣኝ በነበሩ ሰዓት ኤንዞ ማደስካ ደግሞ የወጣት ቡድኑ አሰልጣኝ የወቅቱ የወጣት ቡድኑ አባል የነበረው ደግሞ አሁን መልእክት የላኩለት የቡድኑ ቁልፍ ተጫዋች ኮል ፓልመር እንደነበረ የሚታወቅ ነው ከሊቨርፑል ጋር በተያዘ በፕሪሲዝን ጨዋታ በተለይም ካርሰናል ጋር በነበራቸው ጨዋታ አንድ ማዕዘን ምትን የተጠቀሙበት መንገድ በርካቶችን እያነጋገረ ነው ምናልባትም በእንደዚህ አይነት መንገድ አመቱን ሙሉ ይጠቀሙታል የሚለው ወደፊት የምንመለከተው ሲሆን በርካቶች ግን እንደዚህ አይነት ቴክኒኮች ብዙም ያልተለመዱ ናቸው የሊቨርፑል ተጫዋቾች ካርሰናል ፍጹም ቅጣት ምትመምቻ ሳጥን ሳጥን ተሰብስበው ከቆሙ በኋላ ተከላካዮቹን ለማሳሳት ሮጦ ወደ ሳጠን የገቡበት መንገድ በርካቶችን እያነጋገረ ይገኛል ጨዋታውን የተከታተላችሁት በደንብ አይታችሁታል ብለን እናስባለን ለማንኛውም ሊቨርፑል ቤት አዲስ የጮት ስልት እንደሚተገበር ከተነገረ በኋላ ከአርሰናል ጋር የነበረው ጨዋታ ብዙ ነገሩ ሊቨርፑል አዲስ እንደሆነም የተመለከትንበት ነው ሪያን ግረቨንበርች ኮናቴን ከክለቡ ጋር ነው እንግዲህ ስራዎችን ወይም ትሬኒንጎችን መጀመሪያቸውን አዲሱ አሰልጣኝ አርኔ ስሎትም አረጋግጧል ኳንሳ ስለ ወይም ስለ ሊቨርፑሉ አምበል ሀሳቡን አጋርቷል የዓለማችን ምርጡ ተከላካይ ነው ብሎታል ቨርጅል በእርግጥ ብዙ ቁጥሮች ቨርጅል ቫንዳይክን ምርጥ ያደርጉታል ብዙ አመት ያየሁት ተጫዋች ነበው አራአይም ማድረገው ትልቅ ነው ብል ቨርጅል ቫንዳይክም ሮል ሞዴል ነው ሲል በተከላካይ ረገድ ያለውን ሚና ወድሷል ለሊቨርፑልም ትክክለኛውም ሰው ነው ሲል ነው ያሞካሸው በተለይም ቨርጅል ቫንዳይክ በመብራት በመከላከል በብዙ ነገርና ወጣቶችንም በማስተማር ረገድ ምርጡ ነው ብሏል ገና ልጅ ነኝ የሚለው እያር ያልካንሳ ደስ የሚለው ነገር ብዙ ነገሮች ላይ መሻሻል ጊዜ ያለኝ ጎበዝ አውቃለሁ ምቅ ምቅሽሎታም እንዳለኝ ይገነዘባለሁ ምኞቴም እንግዲህ ለማሳካት ጠንክሬ ይሰራለሁ ብሏል ሊቨርፑል ቋሚ ተከላካይ መሆን ሁልጊዜ የፈልግ ነበር ሁላችንም ያለፈው ዓመት ነው ያያችሁኝ ነገር ግን በሊቨርፑል ለ ዓመት ነበርኩኝ አሁን ተስፋ አለኝ ብሏል በሊቨርፑል ውስጥ ቋሚ መሆን በምን አይነት መንገድ ቋሚ ያደረጉታል ኢብራሂም ከሆናቴን እንደዚሁም ደግሞ ቨርጅል ቫንዳይክን ነው አሰልጣኝ የእርገን ክሎፕ ና ፔፕ ሲጠቀሙ የነበረው አሁን ግን ምናልባት አዲሱ አሰልጣኝ ለዚህ የተከላካይ ሽፍራ ተጫዋች ድል ይሰጡታል ተብሎ ይጠበቃል ሊቨርፑል ኦን ቤክንም በተመለከተን መግለጫ ሰጥተዋል ተጫዋቹን በውሰት ከመስጠሌት ይልቅ በቋሚ ዝውውር ጠቀሚ ያለ ገንዘብ ማግኘት ይፈልጋሉም ተብሏል ከሙሐመድ ሳላ ጋር በተያዘ የአሁኑ የኒካስል ዩናይትድ ስሙ ደግሞ በስፋት ከሊቨርፑል ጋር እየተያዘ የሚገኘው አንቶኒ ጎርደን ሀሳቡን አጋርቷል በተለይም በሜዳ ክፍል ላይ አብሬያቸው በተቃራኒ ከተጫወትኳቸው ተጫዋቾች አሽራፋኪ የሚምርጡ ሲሆን ሞሐመድ ሳላ ግን እጅግ በጣም የተለየው ተጫዋች ነው ብሏል ሞሐመድ ሳላ እጅግ በጣም ቁልፍ ተጫዋች ነው ሜዳ ላይ ክሱ ጋር አንድ ለአንድ መገናኘት እጅግ በጣም ፈታኝ ነው በተለይም በሚጮትበት የሜዳ ክፍል ላይ ምርጡ ተጫዋች ነው ሲል አወድሶታል የሊቨርፑል ቁልፍ ተጫዋች መሆኑን ሞሐመድ ሳላ በዚኛውም ዓመት በፕሪሲዝን ጨዋታ በደንብ እያስመለከተን ይገኛል ግቦችን በተከታታይ እያስቆጠረ ነው ቡድኑን የሚያግዝበት መንገድ በጣም አስደናቂ ነው በአዲስ ስታይል ወደ ሜዳ እንደመጣ እናቃለን ጸጉሩን ሙሉ ተቆርጦት መቷል ምናልባት ሊቨርፑል ያን አዲስ ተጫዋች ያስፈረሙ እስኪመስላቸው ድረስ በገጽታ ተቀይሮ እንደመጣ እናስታውሳለን ለማንኛውም አንቶኒ ጎርደን በብዙ ወዱሶታል ሊቨርፑል የፊት መስመር ተጫዋች ሙሐመድ ሳላን አማድ ዲ ያሎ ደግሞ ለኤሪክቴናግ መልእክት የሚመስል ግን በተቃራኒው አድናቆትም የሚመስል ነገር አጋርቷል አሰልጣኙ ላይ እምነት አለኝ በተለይም ለወጣት ተጫዋቾች በሚሰጠው ድል እምነት አለኝ ብለዋል አሌሃንድሮ ናቸውን ከሁለት ዓመት በፊት ወደ ሜዳ አምጥቶት ለዓለም አስተዋውቆታል እንደዚሁም ለአርጀንቲና ብሔራዊ ቡድንም አስተዋውቆታል ባለፈው ዓመት ኮቢ ማይኖን ለማንቸስተር ዩናይትድ እና ለእንግሊዝ ብሔራዊ ቡድን ያስተዋወቀ አሰልጣኝ ነው ቀጣይ ደግሞ ይሄን ድል ለእኔ እንዲሰጠኝ ይፈልጋለሁ ብሏል አለው

ያው ቴንሃግ አረጋግጠዋል አሌሃንድሮ ጋር ናቸው በዛሬ ዕለት በካሪንግተን እንደሚገኝ እናም ከቀሪ የማንቸስተር ዩናይትድ ተጫዋቾች ወይም እንግሊዝ ከቀሩ የዩናይትድ ተጫዋቾች ጋር ልምምድ ያደርጋል ጆሽ ኳዚርኬዝ እዚሁ እንግሊዝ እንደቀረም ይታወቃል ስለሆነም በካሪንግተን ልምምዱን ይቀጥላል ተብሏል የረፍት ጊዜውን ጨርሶ ወደ ትሬኒንግ መመለሱንም የሪክቴና አረጋግጧል ረጋግጠዋል ሪክቴና በተለይም ቡድኑን በሚያዘጋጁበት ሰዓት ላይ ጆሽኳ ዜርኪዝር እንዳልያዙት ይታወቃል ጆሽዋ ዜርኪዝ ያለስኩበት ምክንያት በኢሮ በርከት ያሉ ጨዋታዎችን ስላደረገ ረፍት ያስፈልገዋል ግን አሁን ትሬኒንጎችን በግሉ እየሰራ ነው ለሲቲው ጨዋታ እንደሚደርስ ጥያቄ ያለን ከጀደን ሳንቾ ጋርም በተያዘ ምላሽ ሲሰጡ ታዲያ ጀደን እና የጆሽኳ ዜርኪዝ በጣም የተለያየ ነው ጀደን በአሁን ከኛ ጋር በቡድኑ ጋር ይገኛል በቅድመ ውድድር ዝግጅት ላይ እንዲሳተፍ የተደረገበት ዋና ምክንያት በቂ የረፍት ጊዜ ስላገኘ ነው ጆሽኳ ደግሞ የረፍት ጊዜ ስላልነበረው ብቻ ነው ብለዋል የለንደኑ ክለበ ቶትናሞት ስፐርስ ደግሞ የስኮት መክቶሚኒ አዲሱ ፈላጊ ሆኖ ብቅ መረቱ ይታወቃል ምናልባትም የፉልሃሞች ጥያቄ በዩናይትድ ተቀባይነት እንደማያገኝ ይታወቃል እና ቶትናሞች አሁንም ከዚህ ዝውር አልወጡም ተብሏል ፉልሃም እንደሚታወቀው 20 ሚሊየን ፓውንድ በጣም የተሻሻለ ያሉትን የዝውር ሂሳብ ለዩናይትድ አቅርበዋል 2 ሚሊየን ፓውንድ ከዚህ በፊት 17 ሚሊየን ፓውንድ አቅርበው ነበረ ይህ 20 ሚሊዮን ፓውንድ በዩናይትድ ተቀባይነት ያገኛል ተብሎ አይጠበቅም ቶትናሞት ስፐርሶች ሁኔታውን እየተከታተሉት ነው ተብሏል አሮዋን ቢሳካ በስተመጨረሻም ዌስትሃም ዩናይትድን ለመቀላቀል በግሉ ከስምነት ደርሷል ሁለቱ ክለቦች መስማማት ከቻሉ ተጫዋቹ ወደ ዌስትሃም ዩናይትድ ሊያቀና ይችላል ማለት ነው ማንቸስተር ዩናይትድ ደግሞ በዚሁ አጋጣሚ የናስረ ማዝራዊን ዝውውር ይጨርሳል ተብሎ ይጠበቃል አሮዋነ ቢሳካ እስካልወጣ ድረስ ናስረ ማዝራዊ ወደ ዩናይትድ እንደማይመጣ ይታወቃል ምንም እንኳን ተጫዋቹ ለዩናይትድ ለመጫወት ፈቃዱን ቢሰጥም ማለት ነው ዩናይትድ ተከላካዩ ሌኒሮ ቢጎዳበትም ባይጎዳም ኖሮ አሁንም ቢሆን የብሬን ዋይት ና የማቲያስ ዴላይ ዝውውር ላይ እንደሚሰራ ይታወቃል ና አሁንም እየሰራ ነው ነገር ግን እነህ ተጫዋቾች ወደ ዩናይትድ የሚመጡበት ምክንያት ከሌኒየሮ ጉዳት ጋር እንደማይገናኝ ነው ፋብሪሲዮ ሮማይነስ ነበበው በእርግጥ አስቀድሞ ዩናይትድ ሶስቱም ላይ ሲሰራ እንደነበረ ይታወቃል ያው የሌኒየሮ ቀን ነው እንጂ ለማንኛውም ማንቸስተር ዩናይትድ ቤት አሁን ያሉት መረጃዎች እንደሚያመለክቱት ከሆነ ዩናይትድ በሚቀጥለው ሳምንት በጀረድ ብሬዝዋይት ና ማቲያስ ዴላይት ጉዳይ ላይ ዳግም ከክለቦቹ ጋር ንግግር ለማድረግ እቅድ ይዟን የተባለው ሌላኛው ማንቸስተር ዩናይትድ የአማካይ ስፍራው ለማጠናከር ከኡማኔሎ ጋርቴ ጋር እንግዲህ ድርድሮቹ እንደቀጠሉ ናቸው ውሰት ሲደመር የመግዛት አማራጭ ለዩናይትድ ምቹ ሆኖ ቢቀርብም ነገር ግን የዝውሩ ውድ ለዩናይትድ ነገሮችን እንዳዳገተበት ይታወቃል አሁንም ቢሆን ማንቸስተር ዩናይትዶች የአማካይ ስፍራቸውን ለመጠናከር በተለይም ካድሪያን ራቢዮ ጋር ስማቸው እየተያዘ ነው በነጻ የሚገኝ ተጫዋች እንደሆነ ይታወቃል ከዛም በተጨማሪ ግን በውሰት በማንቸስተር ዩናይትድ አንድ ዓመት ያሳለፈው ለእናት ክለቡ ፊዮረንቲና እንግዲህ ተመልሶ በዚህ ክረምት ትሬኒንጎችን እየሰራ የሚገኘው ሶፊያን አምራባትን አማራጭ ነው በድጋሚ ወደ ዩናይትድ የሚመጣበት እደላለ ተብሎ ይጠበቃል ዩናይትድ ው ጋርቲን ጉዳይ እስከ መጨረሻ ካየ በኋላ ነው እንደ አድሪያን ራቢዮ ሶፊያን አምራባት ያሉ አማራጮችን የሚያው ከዛም በተጨማሪ እነ ማርቲን ዙ በማንቸስተር ዩናይትድ የአማካይ ስፍራ ስማቸው ከተያዙ ተጫዋቾች ይጠቀሳሉ እነ ኤዱ ጋስፐር ና ማይክል አርቴታ የዘጠኝ ቁጥር አትቂ በተደጋጋሚ እናመጣለን እያሉ ነው በርካቶች ስጋት ገብቷቸዋል በዚህ ጉዳይ ላይ በተለይም ቡድኑ ኒኬታን አልሸጠም እስካሁን ከማርሴ ጋር ድርድር ላይ ናቸው ኒኬታን እንኳን ተሳክቶለት ሸጠ ብንል ኔልሰን አሉ ገና እነሱም ድርድር ላይ ናቸው በተለይም ከሌስተር ሲቲ ጋር ከዛ በላይ ግን በቡድን ውስጥ ይቆያሉ ተብሎ የሚጠበቀውም ጋብሪኤል ጀሱስ አሉ ከዛ በኋላ ደግሞ መጥቀስ እንችላለን ንዋሪም አሉ በዚህ ረገድ በጣም አስደናቂ ውድድር ዓመት ያሳለፉ በርካቶች እንደውም የተባለውን ተጫዋች በትልቅ ደረጃ ከአመት ከሁለት ዓመት በኋላ ጠብቁት ምናልባትም ከየት የመጣ ተጫዋች ነው እንዳትሉ ስኪሉ ድረስ በርካቶች እያወደሱት የሚገኝ ተጫዋች ነው ታዲያ እነህ ተጫዋቾች ላይ አጥቂ መጨመር ተጫዋቹ ወደ ተጠባባቂ ወንበር የማውረት እድሉ ከፍ እያለ ነው የሚሄደው ስለሆነ ምናልባትም አርሰናል ቤት ቀጣይ ማይክል አርቴታ ስራ የሚሆነው አሮን ራም ዲል እንዳጡበት አይነት መንገድ እነኝንም ተጫዋቾች እንዳያጧቸው በምን አይነት መንገድ ይጠቀማሉ የሚለው የሚጠበቅ ነው ያው አርሰናል የዘጠኝ ቁጥር አጥቂ ማምጣት ያስፈለገው እነኚህ ተጫዋቾች አንዱ ማለት ነው ትሮሳርደም ይሁን ያሊያም ጋብርኤል ማጋለሽ ንዋሪ አሊያም በስተኛ ዘጠኝ ቁጥር የሚጠቀሟቸው እነ ማርቲን ሌ ከሀያበር ዝም ጭምር በአመት ሀያ ገቦችን ከነኚ ማግኘት እንደማይችሉ እርግጠኛ ናቸው ባለፉት ሁለት ዓመታት ይህንን አይተውታል ንጹህ የዘጠኝ ቁጥር አጥቂ ለማምጣት አሁንም ጥረት አለ ግን ከነኚ ተጫዋች ጋር በምን አይነት መንገድ ይቀጥላል የሚለው ሌላ የሚጠበቅ ነው ያው እንዳልኳችሁም ኢታን በበርካቶች ዘንድ የተደነቀውም የተወደሰውም ተጫዋች ነው ለዋናው ቡድን ያድጋል ተብሎ ይጠበቃል በሁለትና ሶስት ዓመታት ውስጥ ምናልባትም በከፍተኛ ደረጃ የሚጫወትበህ ማዕቀም እንዳለው በደንብ ያስመለከተ ነበረ ፋብሪ ዞረማኒ ስለ አሮን ራምስዴል እና ስለ አርሰናል ወቅታዊ ሁኔታ መረጃ ይዞቷል አሁን ከአሮን ራምስዴል ጋር በተያያዘ ያሉ ዜናዎች ሙሉ በሙሉ ጸጥ ብለዋል ብለል ለትንሽ ጊዜ ምንም አይነት አዲስ እንቅስቃሴም ሆነ ማሻሻያ ስለሌለ በረኛው ወይም ግብ ጠባቂው እንግዲህ እውነቶችን በመጠባበቅ ላይ ይገኛል ብለል ያው አሮን ራምስዴን እንደሚታወቀው ከአርሰናል መልቀቅ ይፈልጋል ዋና ችግሩ የመጫወቻ ደቂቃ ነማግኘት እንደሆነ ይታወቃል እንዲ ከአርሰናል ጋር ሌላ ችግር የለበትም አርሰናል ለአውሮፓ ሻምፒዮንስ ሊግ ሲመለስ ወሳኙ ሰው ነበር በ2022 የውድድር ዓመት ኮንትራቱን ወዲያው እንደፈረመ ግን ዴቪድ ሪያን አመጡበት ነገሩ ለሱም ለአባቱም ለወኪሉም እጅግ በጣም አሳዛኝ እንደነበረ ይታወቃል የተፈራውም ሆኖ አመቱን ሙሉ በተጠባባቂ ወንበር እንዳሳለፈም ይታወቃል በአሮን ራምስዴል ግን በዚህ ሳምንት አዲስ ነገር የለም ተጫዋቹ ትልልቅ ክለቦችን እየጠበቀ ነው ብሏል ከኤዲኒኬታ ና ማርሴ ጋር በተያዘ በተለይ ማርሴዎች ሌላ የተሻለ የዙውር ሂሳብ ድጋሚ ይዘው መጥተዋል 26 ሚሊየን ፓውንድ ቀጥታ 3 ሚሊየን ፓውንድ እየታየ የሚጨመር አጠቃላይ ወደ 29 ሚሊየን ፓውንድ የሚጠገ የዙውር ፓኬጅ ይዘው መጥተዋል ትልቅ ደሞዝም ለተጫዋቹ ያቀርባሉ ተብሏል ከተጫዋቹን ኦረዲ ያሳምኖታል አርሰናል አሁንም አርባ ሚሊዮን ፓውንድ በላይ ይፈልጋል በምን አይነት መንገድ ይህንን ዝውር ያጠናቅቁታል የሚጠበቅ ነው አርሰናል እንዳልኳችሁ አጥቂዎችን ለማምጣት ተጫዋች መሸጥ ግድ ይለዋል ና አሁን ኤዲን ኬታ ካልተሸጠ ሌላ 9 ቁጥር አጥቂ ማምጣት በራሱ የተጫዋች ኮታውን ያጠብባቸዋል ለአርሰናል ነገሮች ፈታኝ እንዳይሆኑ ወይም ተጫዋች መሸጡም ግድ ሊል ይችላል ስለማይጠቀሙበት ለማንኛውም ሀ ሚሊዮን ፓውንዱ በቀጣይ አርሰናልን ምላሽ ይጠብቃል ሌላኛው አርሰናል በ20425 የወዝድር ዓመት የሚጠቀምበትንም እንደዚሁ ሶስተኛ ማሊያውን አዳሩን ይፋ አድርጎታል ይህ በምስሉ ላይ የምትመለከቱት የቀጣይ ውድድር ዓመት የአርሰናል ሶስተኛው ማሊያ ይሆናል ማለት ነው የተለመደው ቀዩና ለዚሁም ምንሄ በፕሪሲዝን አሁን እየተጠቀሙበት ያለውም ጠቆር የሚል መለያ አለ አሁን ይህንን ደግሞ ውሃ ሰማያዊን መለያ በቀጣይ በሶስተኝነት እንደሚጠቀሙት ተረጋግጧል ማለት ነው ውድ ቤተሰቦቻችን ኢትዮጵያውያን በ አትሌቲክስ ዘርፍ እንግዲህ የሚወዳደሩባቸው ሀምሌ 26 ጀምሮ ውድድሮቹ እንደሚካሄዱ ይታወቃል ኢትዮጵያን በኦሎምፒክ የሚሳተፉባቸው ኢትዮጵያን እስከ ነሐሴ አምስት ውድድራቸውንም እንደሚያደርጉ ይታወቃል ያው በትልቁ ምንጠብቃቸው የኦሎምፒክ ውድድሮች ውስጥ 1000 ሜትር ወንዶች ሐምሌ 26 ሐምሌ 29 5000 ሜትር ሴቶች ና 700 ሜትር ሴቶች በኢትዮጵያን ትልቁ የምንጠብቃቸው ውድድሮች ናቸው በተለይ ወርቅ እናገኝበታለን ተብሎ ሌላ የሚጠበቀው ነሐሴ 3 10000 ሜትር ሴቶች እንደዚሁም ደግሞ በወንዶች ማራቶን በሴቶች ማራቶን ይጠበቃል ነሀሴ 4 ና ነሐሴ 5 የሚደረግ ነው በትልልቅ መድረክ የምንወዳደርባቸው ውድድሮች እንግዲህ ጊዜያቸው ደርሶ ሊደረጉ ነው ማለት ነው ውድ ቤተሰቦቻችን በፓሪስ ኦሎምፒክ ለሚሳተፈው የኢትዮጵያ ሉካን ቡድንም መልካም እድል ብለናል ውጤቶቹን ከስር ከስር ከዛሬ ጀምሮም እንደዚሁ አብዴት የምናደርግላችሁን ነው የሚሆነው ውድ ቤተሰቦቻችን ያሁ እንደምታውቁት ቃል ስፖርት የዜናዎች የተመራረጡ ያልተደጋገሙ የስፖርት መረጆችን ከስር ከስር እናንተ በመደገፋቸው ትልልቅ የአውሮፓ ክለቦች ና ከሀገር ቤት እስከ ባህር ማዶ ሌሎች የተመራርጡ ስፖርታዊ መረጆችን እናደርሳችኋለን ሰብስክራይብ ካረጋችሁን የደውል ምልክቷን ከተጫናችሁ እነኝን መረጃዎች ኬትም ቀድማችሁ ታገኛትላችሁ ከኛ ጋር ስለነበራችሁ ከልብ ከልብ አመስግነን ዛሬ አርብ ነው የሳምንቱ መጨረሻ ላይ እንገኛለን መልካም አርብ መልካም ቀን ተመኘን ሰናይ ጊዜ የሆንላችሁ ዳገም እስክንገናኝ